Yeah.
ከንፈሩ እንነ የተከተለ እንነ አጀበን መጣን ታቦተ ጉንን ብላችሁ ተቀበሉን የሰማዩ መቅደስ እንነ ለናይ ሲከፈት እንነ ተገልጦ አየነ ወንነ የክብሩ ታቦት እንነ እልልታ ዝማሬ እንነ ናግረ ምስጋና እንነ ታቦቱ ልጆቹን እንነ ይባርክ ነውና እንነ አጀበን መጣን ታቦተ ጉንን ብላችሁ ተቀበሉን በውስጥና በውጭ እንነ ወተለብጦ እንነ እግዚአብሔር ቸርነት እንነ በሱ ላይ ተገልጦ እንነ እስራኤል በምሕረት እንነ ታቦቱ ሲነካ ወንነ ባህር ተከፈለ እንነ አጀበን መጣን ታቦተ ጉንን ብላችሁ ተቀበሉን እግዚአብሔር ጣቶች እንነ ተገልጾ ትእዛዙ እንነ ካህናቱ ይዘው እንነ በስራት ሲጓዙ እንነ ወድቀን እንሰግዳለን እንነ ቅዱስ ታቦት እንነ እግዚአብሔር ስም እንነ ለተጻፈበት እንነ አጀበን መጣን ታቦተ ጉንን ብላችሁ ተቀበሉን አጀበን መጣን ታቦተ ጉንን ብላችሁ ተቀበሉን ሰራህ
ድንጋይ ወጋግራ የድንጋይ ምሰሶ ጸሎት ያግዘኝ ድረሰኝ ቡራኬ እጅ ነሳለሁኝ የፊት ተንበርክኬ አይን ያለማየ እግሬ ደርሶ ዛቤ ታለም
ቤዛዊት ዓለም
አግኝቷል በፍቅርሽ አዛኝቷ ማርያም እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ ሴቱ የሰማንያ ወንዱ የአርባ ሆነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ የትኛው ከፍታ ይሄ ሊጋረደ የትኛው ስበት ይህን ሊያስረሳ የዚህን ዓለም ጥበብ ሞኝነት አድርጎት እግዚአብሔር ለእናቱ ቃል ኪዳን ሰጣት። እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ ሴቱ የሰማንያ ወንዱ የአርባ ሆነ እየዳነ ሄደ እየዳነ መከራ ወራቀ ዳነ ነፃ ወጣ አምርሽ ብዙ ነው ድንቅ ነው ስራሽ የጻድቃኔ ማርያም አምኖ ለጠራሽ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ እየዳነ ሄደ ጻድቃኔ ማርያም ተበልሽ ተጥቶ የዳነ ሄደ ተደስቶ የዳነ ሄደ ተደስቶ ሐኪም ማልሻ አልሄድ ወደ ሰው የነፍስ መፍትሄ ድንግል ካንቺ ነው እንደምትመችልኝ እንቆቅልሽን ወደኩኝ ከደጅሽ አምኜ አንቺን እየዳነ ሄደ ተደስቶ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ ሸንኮራ ዮሐንስ በእምነት ታብሶ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ እና ብሎ ሄደ አጎን ብሶ መጥቶ ለምስጋና ቆመ ሰንሰለቱን ፈቶ ነቢያ ዋርያ ዮሐንስ ካህን ከክፉ አመለጥኮ ተርቼ ስምክን እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ ሸንኮራ ዮሐንስ በእምነት ታብሶ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ ሰማይ ቷር ሲማከደጅ ላይ መጥቶ እየዳነ ሄደ
ብሎ ስራደ ሲጠራ ስምሽ ከሳሽ ተቃጠለ ሲነበብ ቅልሽ የጌታ ሙሽራ አርሴማ ሰማዕት እምልጃሽ ደግፌኝ እንድኖር በእምነት እየዳነ ሄደ ተደስቶ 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 Thank you.